በታሪክ አተያይና ስያሜ ሀገር ባሳለፈችው ዘመናት ሁሉ የተፈራረቁ መንግስታትና ገዢዎች ከሀገረ መንግስት ግንባታው ጀምሮ አሁን እስካለው የህዝብ አኗኗር ድረስ ሲነገር የሚኖርና እየተነገረ ያለው ትርክት አሉታዊም ሆነ አውንታዊ ጎን ሊኖረው ይችላል የወል ትርክት በስፋት ተገንብቶ ለህዝቦች ሰላምና ለጠንካራ ሀገረ መንግስት ግንባታ አሉታዊን ትርክት በማስቀረት አሁንታዊውን ማስቀጠል እንደሚያስፈልግ ከፋና ቴሌቪዥን ጋር ቆይታ ያደረጉት በህዝብ ተወካዮች ምክር ቤት የመንግስት ተጠሪ ሚኒስትር አቶ ተስፋዬ በልጅጌ ይናገራሉ ትርክት አሁንታዊ አቅጣጫም ተከትሎ ሊገነባ ይችላል አሉታዊ አቅጣጫም ተከትሎ ሊገነባ ይችላል አውንታዊ አቅጣጫ ተከትሎ ከተገነባ ሀገር ያጸናል የተሻለ ሀገር ጠንከር ሀገር እንዲኖር ያደረጋል የሀገር አንድነትን ያጠናክራል አውንታዊ አቅጣጫ ተከትሎ ደግሞ ትርክት ከተገነባ አገር ሊያፈርስ ይችላል አገርን ሊያዳክም ይችላል የእርስ በርስ ግጭትን ያስከትላል እልቅትን ሊያስከትል ይችላል ብዙ ብዙ ጥፋቶችን ሊያስከትል ይችላል በኢትዮጵያ ሀገረ መንግስት ግንባታ ሂደት ትርክት ከጥንት ጀምሮ ለዘመናት አብሮ የኖረና የነበረ ለበርካታ ዘመናት አብሮ የዘለቀ ነው ለዚህ ዋናው ምክንያት ምን ይሆን በሚል ላቶ ተስፋዬ ከቀረበላቸው ጥያቄ መካከል አንዱ ነው እሳቸው ኢትዮጵያ የረጅም ታሪክ ያላት ሀገር ብትሆንም በዘመናዊ የኢትዮጵያ ታሪክ በነበረው የሀገረ መንግስት ግንባታ ግን ሁለት የተለያዩና የማይገናኙ ትርክቶች ተፈጥረዋል የመጀመሪያው ትርክት ኢትዮጵያ ውስጥ የነበረው ኢትዮጵያን አንድ ልሙጥ ወጥ ማህበረሰብ አድርጎ የሚመለከት ወይም እንደ ኢትዮጵያን በፈረንጆች እንደ አንድ ወጥ ኔሽን ስቴት አድርጎ የሚመለከት ትርክት ነው ሁለተኛው ደግሞ ይህንን የሚቃወመው ትርክት ነው አንታይ ቲሰስ የሚባለው ተቃርነው ትርክት ነው ይሄ ደግሞ ልዩነት ላይ የሚያተኩረው ነው የመጀመሪያው ፍጹም አንድነት እናመጣለን ኢትዮጵያን ልሙጥ በማድረግ የሚል ትርክት ሲሆን ሁለተኛው ደግሞ ፍጹም ልዩነት ላይ የሚያተኩር ነው ፍጹም ልዩነት ላይ የሚያተኩረው ትርክት ማዕከል የሚያደርገው በደልን የጨቋኝና ተጨቋኝ ትርክትን ትናንት ባል በመጣንበት መንገድ የተገኙ ጥፋቶችን ለቅሞ ኢንከኖችን ለቅሞ እነዚህን ማጋጋልና ቅሬታ ውስጥ ማስገባትን ነው ማዕከል የሚያደርገው ለረጅም ዘመናት ህዝቦቿ በጋራና በአንድነት የገነቧትን ኢትዮጵያ የልዩነት እሴትን በሚክደው ትርክትና በጨቋኝና ተጨቋኝ ትርክት መካከል ተወጥራ ቆይታለች ይህ ሀገሪቱን ለከፍተኛ ድህነትና በየዘመናቱ ለተለያዩ ግጭቶች በመዳረግ ያላትን ጸጋ እንኳን በአግባቡ እንዳትጠቀም አድርጓታል አንድ ጫፍና ሌላ ጫፍ ላይ የሆኑ የቆዩ ትርክቶች ኢትዮጵያን አንደኛ የአብዮትና የነውጥ ፖለቲካ ማዕከል በአብዮት መንፈስ እየተናጠች እንድትቆይ ያደጋት አንደኛ ሁለተኛ ኢትዮጵያውያን እርስ በርስ ግጭት መነቋቆር ውስጥ እንድንገባ ይሄ የእርስ በርስ ግጭትና መነቋቆር ቪሸስ ሰርክል ውስጥ እሽክርክርት ውስጥ እንድንቆይ አድርጎናል የተወሰነ ጊዜ ጋብላል የተወሰነ ጊዜ ይነሳል የተወሰነ ጋብ ጊዜ ታሪካችን በሙሉ የግጭት የጦርነት አይነት ነገር እንዲሆን አድርጎናል ትርክት አውንታይ በሆነ መንገድ ከተገነባ ሀገር ያጸናል ሀገር ይገነባል የታፈረና የተፈራ ትውልድ እንዲሁም ዜጋ እንዲፈጠር ያደርጋል ባሉታዊ ከተወሰደ ግን በትርክት መዛባት ባለፉት ጊዜያት ዋጋ የከፈሉ ሀገራት እንዳሉ በምሳሌነት አንስተዋል ኢትዮጵያም የችግሩ ገፈት ቀማሽናት ዋጋም አስከፍሏታል ይላሉ እንዲህ አይነት ተጽዕኖ በሀገረ መንግስት ግንባታ ላይ በትውልድ ግንባታ ላይ በሀገር መቀጠልና አለመቀጠል ላይ አገር ትልቅ ሆኖ በመውጣት ወይም አገር እንድዳከም በማድረግ ላይ እንዲህ አይነት ተጽዕኖ ያለው ከሆነ ትርክታችንን ማስተካከል እንደ ቁልፍ እና ዋና ተባር ተደርጎ መወሰድ አለበት ነው አንዱ የመንግስት አቋምና እምነት የተለያየ መልካም አቀማመጥ ባህል ታሪክ የቋንቋና የማንነት ልዩነት ያለባት ሀገር ኢትዮጵያ አሰባሳቢ ትርክት መፍጠር ያስፈልጋል በሚል የሀገሪቱ ጠቅላይ ሚኒስትር ዶክተር አብይ አህመድ ከቀናት በፊት ታላቁ ትርክትን ይፋ አድርገዋል ታላቁ ትርክት ገዢው ትርክት መሆን አለበት ብሎ ያቀረቡት ምንድን ነው እኛ ኢትዮጵያውያንን ሁላችንም ሊያሰባስብ የሚችል አገራዊ ትርክት መገንባት አለብን ማለታችን ነው ስለዚህ ኢትዮጵያውያንን ሁላችንም በጋራ ሊያሰባስበን የሚችለው ትርክት ህብረ ብሔራዊነትን አካታችነትን እኩልነትን ፍትሐዊነትን የያዘ እነዚህን ፅንሰ ሀሳቦችና ተግባራት ማዕከል ያደረገ ትርክት መሆን አለበት ይሄ ሲሆን ብሔራዊና አሰባሳቢ ትርክት ይሆናል አገሪቱ ከገጠሟት ዘርፈ ብዙ ችግሮች ለመውጣት ዋናው ማነቆ የሆነውን የተሳሳተ ትርክት ከመሰረቱ ለመቅረፍ አሰባሳቢውንና ታላቁን ትርክት በህዝቦች መካከል እንዲዳብር ታስቦ እንደመጣም ይናገራሉ አሁን ባለው ሁኔታ በራይ ምልክቶቻችን ዙሪያ ላይ እንኳን መግባባት ችግር ይታያል እነዚህ የምን ውጤት ናቸው የተዛባ የትርክት ውጤት ናቸው ስለዚህ አሁን ባለው ሁኔታ እንደ ሀገር እያጋጠሙ ያሉ በሽታዎች ችግሮች ኢንከኖች በተለይ በፖለቲካ ባህላችን ውስጥ የሚታየው በሽታ ዋናው መነሻ የበሽታው መነሻ ትርክት ነው የበሽታው መነሻ ትርክት ከሆነ ከበሽታው መዳን ካስፈለገ ፖለቲካ ባህላችን መዳን ካለበትና መታከም ካለበት ትርክቱን ማስተካከል አሁን ካለንበት ችግር ያወጣል የምል እምነት ስላለ ነው ማለት ነው የታላቁ ትርክት ህሳቤ በመንግስትና በገዢው ፓርቲ ቀርቧል ለሀሳቡ መሳካት ደግሞ ዋናው ህዝቡ ነውና ሁሉም ሀገር ወዳድ ኢትዮጵያዊ የበኩሉን አስተዋጽኦ እንዲያበረክትም ጥሪ አቅርበዋል